ايون اهم بولات تشاس راس الدست تنشم تلقوم باتك علي مكاراوست منقس مساري ايزوان نزام مساري ايزوان كمت تلالك هزو مودت ربي الزا منقس تنقو ميمرتو هزبنو ايدل هزبكو منقس تماشا نفيجل كان هاسيه سلاسا اسكاق واقمي عمست درس تبك مهلاز الوثن بيستازوال عارات سوى تشال يتاسرو سوى السراتو باقان انت سرا يعني باقان انت يتاسرو عارات تعين سوى تشال اهون يعني لو تورنت باراتو مازن سلا سلام هيدو بيموت قطرونو من شكران إيه يفرعون مهران يفرعون يحيمانوت ماري يفرعون شماغل يفرعون مهر بك أوتو كمان قستقارا كتو لك تنقا كارو كبات مهلا سألوات حازن ما كراون أكال لله شوهالو إتشين سبات تكان أزانو عالكسو سأليو تابلوا الساعه يفلا وهاي يفلق لم يطفوا يفلق عفتامو داو بالا سلطان كله رفت يلش مكرا وستي كرم بس اصف يعملتو سواك لدوني يشلال على بزا كن نزي كله يتطرقا ترجعو كبان نو همامو كبان نو قسلو كبان نو ችግሩ ከባድ ነው ምን ችግር አለ መንግስት ይሸነፋል መሳሪያ ይዘው ካልመጡበት እኮ ይሸነፋል እርግጠኛ ነኝ የተማሩ ሰዎች ይታል አመሰግናለሁ ሊቀ ትጓን እንኳን አደረሶ ማለት ፈልጋለሁ በመጀመሪያ ያው ሶማሌ ነበሩ መልክቶች ያስተላልፉ ይገኛሉ ለኢትዮጵያ ህዝብና እኛም ዛሬ ሀሌታ እዚ እርሶ ጋር መገኘቱ መልክቶችን ለተመልካቾቻችን እንዲያስተላልፉ ነው እንደው የመጀመሪያ አድርጌ ማንሳት ምፈልገው እንደው 2016 ዓመተ ምህረት ምን ትንቢት አለ ከትንቢት አንጻር እንደው እንዲያነሱ ይፈልጋል እንኳን ደህና መጣችሁ እንኳን በሰላም አገናኘን እላለሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እሱን እንግዲህ ትንቢቱን በማማ ሚዲያ ያስተላልፍ ያለው የሰባ ሙክት ይታረዳል የፍየል ሙክት ነው የፍየል ሙክት የሰባ ሙክት ይታረዳል ያንን ስጋውን እንዳትበሉ ተብላችኋል ስጋውን ነው ስለዚህ አሳማዎች አሉ የማይሰሙ የማያዩ አሳማዎች አሉ ፍየሎች አሉ እነሱም ምልቂት ይገጥማቸዋል ያልቃሉ አያዩም አይሰሙም አሳማና ፍየሎች ናቸው ግን የነዚህ አለቃ ትልቁ የፍየል ሙክታል እሱ ይታረዳል ስጋው እንዳትበሉ ተብላችኋል ስለዚህ ዋናው ትልቁ ነገር ምን ይዞ ጉዞ ነው አንድ ባለ ስልጣን ቢሞት ምን ይዞ ይሄዳል ምን ያተርፋል አንድ ደሃ ቢሞት ነፍሱን ያተርፋል መንግስተ ሰማያት ይገባል እስራትም ደብደብም መታሰርም ለሀገር ለወገን ለሃይማኖት ጥሩ ነው ይሄም ያተርፋል ምክንያቱም አንተ በሃይማኖት ብትታሰር ለሀገር ብትታሰር መስዋዕት ብከፈል ያተርፋል ግን አንድ ባለ ስልጣን ገሎ ደም አፍሶ ኃጢያት ሰርቶ የተነሰነ መቃብል መስሎ መሞት በዚህ አልተመቸው በላኛው አልተመቸው ወደ ጋህነም ሳት ይጣላል
እናንዴቲው ስለዚህ በጣም ነው ማዝ ነው 50 አመት ደም ሳይቆም እስካሁን ድረስ በየቀኑ የሚገል የሚገደል ደሙ የሚፈሰው ይህ ሁሉ ኃጢአት ገዳይም ተገዳይም ኃጢአት እየሰራ ነው እየበደለ ነው ስለዚህ እኔ ሞተ አልሞተ በቁሙ የሞተውን ሰው ሞተ ነው የምለው የሞተው እኮ ይሻላል እንዴ የሞተ ይሻላል ይላል መጽሐፍ ቅዱስ እንዴ በቁሙ የሞተ ሰው ሊለቀስለት ያስፈልጋል ሊታዘንለት ያስፈልጋል ወይ ሞቶ አልተቀበረ ወይ ቆሞ ሰው አልሆነ ስለዚህ ልናዘንለት ያስፈልጋል ለዚህ ሁሉም ሰው ይዘን ማለት ነው ለሰባው ሙክት ማለት ነው አዎ ለሰባው መልካም ሌላው በርሶ ሚዲያም እንግዲህ ስለ ቁማርተኞች ስለ ሌቦች ስለ ሙሰኞች ትንቢት አስተላልፈው ነበር ምንድነው የተባለው በጣም ጥሩ ነው እንግዲህ አራት ሰዎች አሉ የታሰሩ ሰዎች እስራቱ ባጋንን ተስራ በአጋንንት የታሰሩ አራት አይነት ሰዎች አሉ። አንደኛዎቹ ቁማርተኞች ናቸው። ሁለተኛዎቹ ሰካራሞች ናቸው። ሶስተኛዎቹ ዘማውያን ናቸው። አራተኛዎቹ የወሬ ሱሰኞች ናቸው። የወሬ ሱስ ያደረባቸው የዝሙት ሱስ ያደረባቸው የስካር ሱስ ያደረባቸው የቁማር ሱስ ቁማርተኞች ጉቦኞች ሙሰኞች እነዚህ አራቱ በአጋንንት እስራት ውስጥ ናቸው እግር ብረት በእጃቸው አልገባ በእግራቸው እግር ብረት አሰረበ በእጃቸው ካቴና አልገባ ካቴና በእጃቸው ሳይኖር ግርብረት በግራቸው ሳይኖር ግን የቁም እስረኞች ሆነው እየተንከራተቱ ነው ያሉ። እነዚህ የቁም ሐሳር ተሰጥቷቸዋል። በቁም ሐሳር ይቀጣሉ። እና የቁም ሐሳር ከባድ ነውና መንከራተቱም ችግሩም ረሃቡም ችግሩም ወጣ ወረዱም በአጠቃላይ ብዙ መከራ ነበር ያለባቸውና የቁም ሐሳር ይሰጣቸው አላይወጡትም ፈተናው ምን አልባት ዛሬ የፈቀደላቸው ሰዎች አሁን ተመልሰው ሳይከብድ መለስ ብለው አይ ወደ ራሴ ልመለስ ሞት ከፍቷል መቃብር ተከፍቷል ስለዚህ ወደ ራሴ ልመለስ ብለው ምን አልባት ያመለጡ ሰዎች በንስሐ ያመለጡ ሰዎች በጸጸት ያመለጡ ሰዎች ሊድኑ ይችላሉ። አለበዛ ግን እነዚህ ሁሉ ይጠረጋሉ። ጥርጊያው ከባድ ነው። ህመሙ ከባድ ነው። ቁስሉ ከባድ ነው። ችግሩ ከባድ ነው። እና በዚህ ሁሉ የሚቀጡ እነዚህ አራቱ ናቸው። ይሄ ከባድ ነው። ለነዚህም እናዝናለን እናለቅሳለን ግን ሰምተው ቢመለሱ ጥሩ ነው ከዚህ ውስጥ ያሉ ሰዎች ቢወጡ ቶሎ 2015 2016 ይሄ ይሆናል መልካም በዚሁ አያይጂ ማንሳት ምፈልገው እንግዲህ ቀደም ብሎ የትግራይ አባቶች ጳጳሳት መመረጣቸው ይታወሳል እርሱ መልእክት አስተላልፎ ነበር አሳውሳለሁ እኛም ጋር መልእክቱ እንዲያስተላልፉ ስለምፈልግ ነው ደግሜ ማነሳው ይሄን ጥያቄ ቅዱስ ሲኖዶስ ሙሳኔ በዙሪያ ሰጥቷል አሁን ዝም የተባለበት ሁኔታ አለና እንደው ከዛ ጋር ታይዙ የተነገሩት ነገር አለ የሚያስተላልፉት ነገር አለ እሱንም ብንጨምር አዎ ለሱ እንግዲህ መፍትሄ የሚሆን ከ12 እስከ 15 የሚደርሱ ሊቃነ ጳጳሳት ታዘዋል ልብ ሰጥቷቸው አዳምጠው ምናልባት ያው ጥርጣሬ ነው እንግዲህ የሚኖረው ሁነት ነው ሁነት አይደለም ነው የሚጠራጠሩበት ጳጳሳቱ ግን
دبر ليبانوس هدو مسألي هو وشاتم بيوان ميقوداكو نغريل عدل ما عندسو سألوات هدو سبات كان سبايزو بيمهتا يتاك أمالنجي حاستم بيوان يتاك أمالنجي أي قودة ميكافلو نغريل ميواتو نغريل سألواتنا ودك زيارنا هدو أونتنا وبلو دمو آمنو كاتك أبلو دمو تلك نغرنا ولت نغرن ديات أفو تازوال أهون ينغلو ما كرامتاو موغا غزن بك كا بسو وكدوس أبونا تكل هايمان وتجمرو وكزات على لمسالي با أبونا تكل هايمان وتجزي أهون يعلوت ني باترياريك أبونا ماتياس بس هو كدوس أبونا ماتياس بأبونا تكل هايمان وت بترك النازمة توك زونة با سلت أنا كم توسدونة با كذا دمو أبونا باولوس النا أبونا مركوريوس يما تدمو موغاقز ماتا أنا أبونا غابريلم واتو موغاقز بزا أسمرا يدونة بر توك زونة بر بچا كبسوا كدوس أبونا تكلاما كيزي جمرو موغاقز اسكاون درسال يال توغاقز باباس يلا كلهم توغاق زونة يالو أهونم بسامينو وغزتنو بادوو وغزتنو بسامينو وغزتنو بهولو وغزتنو وغزت قلال نغر عدل وغزت ميامت او نغر عدل انا كبان نغر سلوانا كلو برس برسو يتوغاقز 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 اتسو يمي موتا وموتا يالو عدل عند الزهونو ناس عالوطا أنا أهون من ياسا غانيال بونت إيه وغزت كباد نغرن أنا لزه مفتيه اكزيابي هير بزه سوائلاي كاسرا هولت تس كاسرا مست يمي درسو لكانا باب باسات كالوت لكانا باب باسات عرات كيلو كالوت لكانا باب باسات دبر ليبانوس قدام هيدو لسبات كان سبعي يقبو باكان باكان قرسات شون لسبات لسبات دها يستو قرسات شون لسبات لسبات دها يستو سبات كان سبعي يازو يسأليو بيتا كريستيانين يتادقالو يمكراون سات يتأفالو أيه كلت نغر نيزو يمتو يمكراون سات يتكذاتلون يمكرا سات ياتفالو بيتا كريستيان يتادقالو ودى سلام يامتالو ملكت يسات أجوال نيتوال النزلي كان بابا سات اكزيابير دو دي سموار قواتشو كاسرولت اس كاسران مست أسرولت كونون دهواريات أسرامس كونون ده نبيات هوانو أدبر ليبانوس قدام سبات تكن سوفايا كيازو مفتيه يمتا على بزا غنا ليلا غنا يمتا ملكا مسلازي هولت شي أسراس الدستامة تمرتن دو قدم بلو ميانا سوت هالة عند باندن دو من يتبغانو من أين تامتنو ليهون ميشلو باتك علي ايون አሁን በ2016 ትንሹም ትልቁም አጠቃላይ መከራ ውስጥ ትንሹም ትልቁም ስለ አፍታሙ ዳው ባለ ስልጣን ሁሉ ረፍት የለሽ መከራ ውስጥ ይከረም ያ ነው እንግዲህ ወደ በጎ ነገር የሚያመጣው መቼም አንድ ነገር ሲፈነዳ عند نغر سياس چنك نو ملكام نغر ميمتا سلز باراتوم ما ازن نو اهون امارا وسط بچا ادلم تورنت يال تگراي تورنت الله اورميا كلل تورنت الله
ደቡብ ውስጥ ጦርነት አለ ይሄ ቴሌቪዥኑ ስላልነገረ ነው እንጂ ሁሉ ነገር ድብቅ ስለሆነ ነው እንጂ እኔ ደግሞ የሚያቀል አሁን እኔ የመንግስት ባለስልጣኖች ስለደበቁት ይመስለኛል እንዲያው አሰቱ የበዛው በየለቱ እውነት ቢያወሩ በየለቱ እውነት ቢናገሩ እርግጠኛ ነኝ ሰላሙ ያኔ ነው የሚጀምረው በመደበቅ የሚመጣ ለውጥ የለም በመደበቅ የሚቀር ሞት የለም በመደበቅ የሚሆን ነገር የለም አሁን ሁሉ ድብቅ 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 ተያዘ ምንም እና መፍትሄው እውነተኛ እና ውስጥ የሆነው ሆነ ነው በቃ የሞተው ሞቷል የዳነው ድኗል ይሄን አድርጉ በቃ ያኔ ሌባውም እኮ ይጠፋል ውሸታሙም ይጠፋል ያኔ ነው ስለዚህ አሁን ያለው ጦርነት በአራቱ ማዕዘን አለ በምስራቅ ሶማሊያ አለ በምዕራብ ኦሮሞ አለ በሰሜን አማራና ትግራይ አለ ደቡቦች አሉ እርስ በርሳቸው የሚፋጩ ስለዚህ ምንም በአራቱም እሳት እየፈላ ውሃ ይፈልጋል የሚያጠፋው ይፈልጋል ስለዚህ የሚሰሙኝ ከሆነ ባለስልጣኖች ወደ እውነት ይምጡ እውነት የሚሰማኝ ህዝብ ካለ የሚሰማኝ እኔን ለፍላፊውን እብዱን የሚሰማኝ ካለ ወደ ጠረጴዛ ይምጣ ህዝቡ ወደ ጠረጴዛ ከመሞት መሰንበት ይባላል ወደ ሞት መንግስት መሳሪያ ይዟል እነዛ መሳሪያ ይዘዋል ከመተላለቅ ህዝቡም ወደ ጠረጴዛ መንግስትን እኮ የሚመርጠው ህዝብ ነው አይደለም ህዝብ እኮ መንግስትን ማሸነፍ ይችላል ስለዚህ ከሁሉም ከመላው ኢትዮጵያ ውስጥ ነፍስ ያላቸው የተማሩ ሰዎች መንግስትን ያሸንፉት ምን ችግር አለ መንግስት ይሸነፋል መሳሪያ ይዘው ካልመጡበት እኮ ይሸነፋል እርግጠኛ ነኝ የተማሩ ሰዎች ይታሉ ከትግራይ ይውጡ ከማሪያ ይውጡ ከኦሮሞ ይውጡ ከእንትና ይውጡ አንድን ሰው ብቻ እየቆነኑ እያነገሱ ወይም እያዋረዱ መኖር ሳይሆን በቃ ትክክል አይደለም ስለዚህ እኛንን ያወጣንህ እኛን አወርዳለን እኛንን ያስቀመጥንህ እኛን አነሳለን ስለዚህ ወደ ዝና ከኛ ጋር ቁጭ ብለህ ተወያይ እናማክርህ አገር እንዴት መፍረስ እንዴት መራት እንዴት ማደግ እንዴት መኖር እንዳለበት እናማክርህ ይበሉ ልጆቻቸውን ልጅ ልጅ ይያለው ከሚቀብር ይሻለዋል ያገር ሽማግሌ ያለ የሃይማኖት መሪዎች አሉ የተማሩ ምሁራን አሉ ዝም ብለው በእንዲው ይሄ የፈረደበት መግለጫ እየጻፉ ቴሌቪዥን ላይ ከሚልቁ በቃ እንዲ ሞልቷል ጠረጴዛ ጠፋ መደራደር ያጠፋ ቁጭ ብለው ከመንግስት ጋር ቁጭ ብለው እውነቱን መነጋገር አንድ ዛማራ ክልል ውስጥ ነው መሰለኝ አንድ ሰው ሲናገር ሰማሁት እውነት ተናገረ ባለስልጣን ነው አሉ ብቻ ሲናገር ሰማሁት እኛ ራሳችንን ጥፋተኛው ራሳችንን እንፈትሽ እስቲ ራሳችንን እንጠይቅ ሌላውን ጥፋተኛ ከማለት በፊት ራሳችንን ጥፋተኛ እናርግ ህዝቡን ይቅርታን እንጠይቅ ሲል ሰማሁት ጀግና ነው ለኔ ጀግና ነው እንዴ ቢገሉትም ይግደሉት እንጂ ጀግና ማለት ይሄ ነው እውነት መናገር በቃ በውሸት ምንድነው መኖር ስለዚህ እውነተኞች ሽማግሌዎች እውነተኞች የሃይማኖት መሪዎች እውነተኞች አክቲቪስቶች እውነተኞች ምሁራን እውነተኞች ከሆኑ ቁጭ ብለው ከመንግስት ጋራ እውነቱን ተነጋግረው ልጆቻቸውን ነፃ ማውጣት መንግስትም ደግሞ ቁጭ ብሎ መስማት እነዛ አባቶቹ ሲመጡ እነዛ ምሁራን ሲመጡ እነዛ የተማሩ ሰዎች ሲመጡ አገር አይፍረስ አገር አይጥፋ ንብረት አይጥፋ ሰው አይሞት ወታደር አይሞት በቃ በቃ እሚል ሽማግሌ
لمن يفرال لمن يفرال لسلام هيدو بيموت قطرونو من جكران إيه يفرعون مهران يفرعون يحيمانوت ماري يفرعون شماغل يفرعون مهر بك أوتو كمان قستقارا كتولا كتنقا كارو ماجو عدي سامت عروجيو عدي سامت عالا بمحلاي عروجيو ننشيني عالا عدي سون النكبل عالا بزمك نياد مشغاغر يونا مكبهو كنهاسي كنهاسي سلاسة اسكا قاقمي عمست كنهاسي سلاسة اسكا قاقمي عمست درس تبك مهلاز عروتن بيستازوال قاقمي سدستنك زندرو منش عرسو عرو جوامت زمن لقاسي بالا أمي قابوا عدد سوامة دموة زمن يوحانس يبالا بزمن يوحانس النا بزمن لقاس مكاكل لسباتك أن كبات مهلا سألوال حازن مكراونا أكال الله جوهالو إتشين سباتك أن أزانو عالكسو سأليو هبلوه سلازين ناتوچه اباتوچه اهتوچه وندموچه بهولو تنشوم تلكو بملاو على امك متگنيو اتقاله كنهاسيه 30 ماسكنيو اسكميقطلو سنيو ل 7 كان بمهلا بصلوات بحزن عندنا سالفنا ود اديسو عامت ود زمنه يوحنس بسلام عندنا شغاغر السوير دايما لك تيهنو عما سكنالك.